የታክስ ሕግ ተገዥነትን ለማሳደግ፣ ወጪን ለመቀነስ፣ ጊዜን ለማዳን፣ የታክስ ስርዓት መረጃ አያያዝ በማሻሻል ግብር ከፋዩ የህብረተሰብ ክፍል ባለበት ሆኖ ግብሩን በኤሌክትሮኒክስ ዘዴ በመጠቀም ማሳወቅ የሚችልበት ስርዓት ተዘርግቶ በርካታ ግብር ከፋይ የህብረተሰብ ክፍሎች ተጠቃሚ ሆነዋል። ለመሆኑ የኤሌክትሮኒክስ የግብር ስርዓት ምንድን ነው የሚለው እዚህ ጋር ይነሳል። የኤሌክትሮኒክስ ታክስ ማለት ከተለመደው የግብር አከፋፈል ስርዓት በመውጣት ግብር ከፋዩ ህብረተሰብ ከግብር ምዝገባ እስከ ክሊራንስ ድረስ ያለውን አገልግሎት በኤሌክትሮኒክስ ቴክኖሎጂ አማካኝነት የሚሰጥ አገልግሎት መሆኑን በአዲስ አበባ ገቢዎች ቢሮ የመረጃ ቴክኖሎጂ ልማት አስተዳደር ዳይሬክተር አቶ አብዱላዚዝ ካሊፋ ይገልጻሉ። ኤሌክትሮኒክስ ግብር መክፈያ መንገድ ማለት እንግዲህ ግብር እንደምታውቁ እንግዲህ ከዚህ በፊት የሚሰራበት የነበረው አሰራር ግብር ከፋዩ በአካል ቢሮችን ድረስ መጥቶ ያለበትን ግዴታ በየወሩ የሚከፈል አለ፣ በሶስት ወር የሚከፈል አለ፣ በአመት የሚከፈሉ የክፍያ መንገዶች አሉ። በሶስቱም ደረጃዎች በደረጃ ሀና ለ ሀመር ውሃ የተከፋፈለ ግብር ከፋይ አለን። እነሱ በዛ ልክ መጥቶ የሚያሳውቁበት አሰራር ነው የነበረውና አሁን ደግሞ እነዚህን አሰራሮች ካለው ቴክኖሎጂ የተሻሻለ ቴክኖሎጂ አንጻር ግብር ከፋዩ በማንኛውም ቦታ እና ጊዜ ላይ ሆኖ ንግድ ስራው ላይ እየተሰማራ በአነስተኛ ወጪና በጉልበትም በቆጠበ መንገድ ግብሩን እንዲያሳውቅ ወይም ደግሞ እንዲከፍል የሚደረግበት መንገድ ነውና አላማው ምንድን ነው? ግብር ከፋዩን ዋና ስራው ላይ እኛ አገልግሎቱን ወደ ተሻለ ደረጃ ያሳደገንለት እሱ ዋናው ስራ ላይ ትኩረት አድርጎ እኛ ደግሞ በዚህ ልክ እንድናግዘው ለማድረግ ነውና ካለው ቴክኖሎጂ ለውጥ ጋር አብሮ ለመሄድ የሚያስችል የግብር አከፋፈል ስርዓት ነው ማለት ነው። የገቢዎች ሚኒስቴር በ2013 መተግበር የጀመረው የኢታክስ ወይንም የኤሌክትሮኒክስ ግብር ስርዓት አሁን ላይ ከአዲስ አበባ አልፎ በክልሎችም እየተስፋፋ መሆኑን አቶ አብዱላዚዝ ገልጸው፣ በመሆኑም ግብር ከፋዩ ማህበረሰብ ምንም አይነት ውጣ ውረድ ሳይገጥመው እንግልትና ውጣ ውረድ ሳይበዛበት ጊዜውን ቆጥቦ ባለበት ቦታ ሆኖ የንግድ ስራውን እየከወነ ግብሩን እንዲያሳውቅ እየተደረገ ይገኛል ብለዋል። ደረጃ ሀለ ሀመር ውሃ የሚባሉ ግብር ከፋዮችን እናስተናግዳለን። ከፍተኛ ቁጥር ያለው ግብር ከፋይ እኛ ያለን ከፍተኛ ቁጥር ያለው በክፍያ አነስተኛ ቢሆንም ከፍተኛ ቁጥር ያለው ግብር ከፋይ ያለን በደረጃ ሀመር ውሃ ላይ ነው። ከዛም ውጪ በቦታና ቤት ወይም ደግሞ ማዘጋጃ ቤታዊ ክፍያ የሚባሉ አይነት ግብር የሚከፍሉ ግብር ከፋዮች አሉን። እነዚህ በደረጃ ሀመር ውሃ ወደ 400 ሺህ የሚጠጋ በቦታና ቤት ወደ 400 ሺህ በላይ ግብር ከፋዮች አሉና በመጀመሪያ ደረጃ ኮሚትመንታችንን ለማሳየት አገልግሎት አሰጣጥ ላይ ያለንን ኮሚትመንት ለማሳየት በእነዚህ ላይ ነው የጀመርነው ማለት ነው። ቁጥሩ በጣም ከፍተኛ ነው። የሚሰበሰበው ገቢ በጣም አነስተኛ ነው። ነገር ግን አገልግሎቱን አሻሽለን እነዚህ ግብር ከፋዮችን ደግፈን የግብር ስርዓቱ ላይ አቆይተን ቀጣይ ወደ የሚቀጥሉ ደረጃዎች ወይም ደግሞ ደረጃ ሀና ለ ማደግ እንዲችሉ የሚያስችል አሰራር ፈጥነንላቸው ከ2013 መጨረሻ ወይም ደግሞ 2014 መጀመሪያ ጀምሮ በቴሌብር ለመጀመሪያ ግብርን በቴሌብር የማስከፈል ስራ የጀመረው አዲስ አበባ ገቢዎች ቢሮ ነው። ከዛ በኋላ ወደ ሌሎች ክልሎችና ፌዴራልም የማስፋፋት ስራዎች ተሰርቷል። ከዛው ቀጥሎ በሞባይል ባንኪንግ በንግድ ባንክ በኩል ከዛ ቢሲቢኢ ብር ባሉ አማራጮች በኩል ግብር እንዲከፈል አሰራሮች የተዘረጉበት ሁኔታ ነው ያለው ማለት ነው። ሶ ከደረጃ ሀመር ውሃ አንጻር በፊት ሲደረግ የነበረው አንድ ግብር ከፋይ በተለይ በቁርጥ ግብር የሚከፍሉ በደረጃ ሀመር ውሃ አክቹዋሊ በቁርጥም አለ በመረጃ የሚከፍሉ አሉ። በተለይ በቁርጥ የሚከፍሉ ግብር ከፋዮች ሁለት ሶስት ጊዜ እኛ ታክስ ማዕከላት ጋር ይመላለሱ ነበር። መጀመሪያ ግብራቸውን አስወስኑ ነው ስንት ነው ያለብኝ የሚለውን ለማወቅ ይመጡ ነበር። ከዛው ክፍያቸውን ለመክፈል ይመጣሉ። ከዛው ክሊራንሳቸውን ለመውሰድ አትሊስት ሶስት ጊዜ የእኛ ታክስ ማዕከል ጋር መመላለስ ግዴታቸው ነበርና አሁን ላይ ግን የተደረገው እነዚህ ነገሮች በአንድ ጊዜ ግብር ከፋዩ በ775 ላይ የአጭር መልእክት በነፃ ጥሪ ማዕከል ማለን አክቹዋሊ በኤስኤምኤስ መልእክቱ ይላክለታል። ማዘዣ ቁጥር አለው። ያንም ማዘዣ ቁጥር ቤቱ ላይ ሆኖ ማዘዣ ቁጥሯን ይዞ በቴሌብር ሞባይል ባንኪንግ በሲቢ ብር በኩል ኤኒ ቦታ ላይ ወይም ደግሞ ኤኒ በማንኛውም ጊዜ ላይ ሆኖ ግብሩን መክፈል ይችላል። ከዛው ግብሩን ከከፈለ በኋላ የግብሩን አውቋል፣ ከፍሏል። ከዛ በኋላ ክሊራንስ ነው የሚቀረው። የእኛ ሲስተምና የንግድና ኢንዱስትሪ ሲስተም በኢንቴግሬሽን የተያያዘ ስለሆነ ክሊራንሱ ወስዶ ወደ ቤቱ የሚሄድበት አሰራር ነው የተፈጠረው እና በአንድ በኩል የግብር ከፋዩ ምልልስ ነው የቀነስ ነው። ግብር ከፋዩ እኛ ተቋም ላይ መጥቶ በተደጋጋሚ የሚያጠፋውን ጊዜና ወጪ ለመቆጠብ ነው የተሰራው ስራና ይሄ ግብር ከፋዩን የሚከፍለውን ግብር ከንክኪ ከማጽዳት ግልጽነትን ከመፍጠር አንጻር ምክንያቱም
እነዚህ ብልሹ አሰራር እኛ ተቋም በብልሹ አሰራር በተደጋጋሚ በትክክልም አንዳንዶቹም ያው በሌላ መንገድ የሚያነሱት ብልሹ አሰራር በጣም የተሰፋበት ተቋም ነው ተብሎ ከመነሳቱ አንጻር ከንግግር ይጸዳል፣ ግልጽነት ይፈጠራል። አንድ ሲስተም ከሴንትራል ያን መልእክት ከላከለት በኋላ ያንን መልእክት ቀይሮ የሚደራድረው ሌላ ነገር የሚፈጥር የለምና ለመንግስትም ገቢው በአስፈላጊው ሰዓት በሚፈለገው ሰዓት ወደ ትሬጀሪ ገብቶ ለሚፈለገው የልማት ተግባር የሚውልበት አሰራር ነው የተፈጠረው። በሌሎች ከፍተኛ እና መካከለኛ ቅርንጫፎች ላይ በኤሊቲኦ ላይ ጀምረናል። ኤሊቲኦ ላይ ወደ 800 ገደማ ግብር ከፋዮች አሉን። ከነዛ ውስጥ አሁን ለ575 አካባቢ ግብር ከፋዮች ስልጠና ሰጥተናል። ከነዛ ውስጥ 350 በላይ ቀጥታ ቤታቸው ሆኖ በኤሌክትሮኒክስ መንገድ ግብራቸውን ማሳወቅ ጀምረዋል። እስከ መስከረም መጨረሻ ድረስ ኤሊቲኦ ላይ ከፍተኛ ግብር ከፋይ ቅርንጫፍ ጽህፈት ቤት ነው። እዛ ላይ ያለውን ግብር ከፋይ ሙሉ በሙሉ ወደ ኤሌክትሮኒክስ መንገድ መክፈልና ማሳወቅ ደረጃ እናስገባዋለን። ቀጣይ መካከለኛዎች ላይ ነው ስራ ምን ጀምሮ መካከለኛዎች ላይም ስልጠና ለአሰልጣኞች ተሰጥቷል። ቀጣይ ግብር ከፋይ ስልጠና የምንሰጥ ነው የሚሆነው። ቀጣይ ስልጠና እያሰጠን ግብር ከፋዩን በዚሁ መንገድ መርካቶችን አዲስ አበባ ቁጥር 1 ቁጥር 2ቶችን ወደ እዚህ ስርዓት የምናስገባ ነው የሚሆነውና ስራዎችን እያጠናከርን ነው የምንቀጥለውና ከፍተኛ ግብር ከፋይ ቁጥር ያላቸው ደረጃ ሀመር ውሃ ላይ ስኬት ስላስመዘገብን ኮሚትመንትም ስላሳየን ደረጃ ሀና ለማለት መቶ ምናምን ሺህ ግብር ከፋዮች ናቸው። እነሱ ላይ በቀጣይ ጠንክረን ሰርተን የግብር ከፋዮቻችንን እርካታ ደረጃ ጨምረን አገልግሎት አሰጣጣችንን የምናሳድግ ነው የሚሆነው ማለት ነው። ይህንን የኤሌክትሮኒክስ ግብር ስርዓት ለመተግበር ግን ፈተናዎች እንደነበሩ የሚያነሱት አቶ አብዱላዚዝ የአይሲቲ መሰረተ ልማት ላይ የነበረውን የኔትወርክ መቆራረጥ በግንባር ቀደምትነት ይጠቅሳሉ። አሁን ላይ ችግሩን ለመፍታት የሚያስችሉ ስራዎችም እየተሰሩ መሆኑን ነግረውናል። ኢንፍራስትራክቸር ጋር በተገናኘ እንግዲህ በሀገር ደረጃ ያለው ችግር እንዳለ ሆኖ በእኛ ቢሮ ደረጃ በፊት ሲያስቸግረን የነበረ ምንድን ነው መስመር፣ የኔትወርክ መስመር አንድ ነው የነበረው። ያ ኔትወርክ መስመር በሚቋረጥበት ሰዓት ላይ ያንን ከተበላሸ በኋላ ቶሎ ሜንቴን የሚደረግበትን አሰራር አልነበረም። ግማሽ ቀንም ሊፈጅ ይችላል፣ አንድ ቀንም ሊፈጅ ይችላል፣ ሰምታይምስ ሳምንት የሚፈጅበት ጊዜዎች ነበሩ በፊት ላይ ከአንድ አመት ጊዜ በፊት የነበረውና ቀጣይ ላይ ግን ከኢትዮ ቴሌኮም አመራሮች ጋር በነበረን መልካም የስራ ግንኙነት መሰረት ምን አማራጭ መንገዶች አሉ የሚለውን ተነጋግረን ሰርቪስ ሌቭል አግመንት ወይም ደግሞ ኤስኤልኤ የሚባል የሰርቪስ አማራጭ አቅርበውልን እነሱ ስምምነቶች በሁሉም የታክስ ማዕከላትና ማይክሮ ግብር ከፋይ ቅርንጫፍ ሴቶች ላይ ስምምነት መፈረም ችለናል። ምንድን ነው የሚያደርገው ይሄ? አንደኛ ተጨማሪ በአካፕ ላይን ሁሉም ማዕከላት ላይ እንዲገባ ተደርጓል። ከሌላ መስመር ወይም ደግሞ ከተለዋጭ መስመር አንዱ ዳውን ቢሆን በአንደኛው ማስተናገድ እንዲቻል ተደርጓል። ይሄ ሬርሊ ነው ሁለቱም የሚጠፋው ማለት ነው። ሁለተኛ ደግሞ ችግር ቢያጋጥም ሁለቱም እንኳን ዳውን ቢሆኑ ሜንቴን የሚደረግበትን ሰዓት ኢትዮ ቴሌኮም ግዴታ የገባው ከሁለት ሰዓት እስከ አራት ሰዓት ባለው ብቻ ሜንቴን እንዲያደርግ፣ በዚህ ሰዓት ውስጥ ሜንቴን ማድረግ ከሆነ ቅጣት የወር ክፍያዎች ላይ እና ሌሎችም ፔናሊቲዎች ላይ የሚጥል አስገዳጅ አግሪመንት ስለሆነ ይህን አግሪመንት ተስማምተን ከፍተኛ መሻሻል መጥቷል። አሁን እውነቱን ለመናገር ጥሩ መሻሻሎች አሉ። ከነሱም ጋር በተለይ ቴሌብር ከተጀመረ በኋላ በደንብ መልካም የስራ ግንኙነት ነው። ቀድመንም ወደ ቴሌብር ኢምፕሊመንቴሽን የገባ ነው እና አሁን ጥሩ መሻሻል አለ። በእኛ በኩልም ያሉ ኢንፍራስትራክቸሮችን ቀጣይ ለማሻሻል የውስጥ ችግሮችም የኔትወርክ ችግሮችን የዲቫይሶችን እነዚህ ኮምፒውተሮችን ምናምን ለማሻሻልና አጠቃቀም ላይ ደግሞ የሚያጋጥሙ ችግሮችን ስልጠና እየሰጠን ቀጣይ እያሻሻልን የምንሄድ ነው የሚሆነው ማለት ነው። ስትራቴጂ እቅድ አለን። የአስር ዓመት ስትራቴጂ እቅዶች አሉ። የት ተነስተን የት እንደርሳለን ምናምን የሚሉ ናቸው። እነሱ ወደ ተግባርና ወደ ግብና ወደ ተግባር ቀይረን ነው እየሰራን ያለ ነው እና እቅድ አለን። ቅድም እንደነገርኩ አንዱ ከፍተኛ ግብር ከፋይ ያለን ከፍተኛ ግብር ከፋይ ቅርንጫፍ ጽህፈት ቤት ላይ እስከ መስከረም መጨረሻ አካባቢ ላይ ሁሉንም ግብር ከፋዮች በዚህ መንገድ እንዲያልፉ እናደርጋለን የሚል እቅድ ነው ያሁን ያዘ። ሁሉንም ግብር ከፋዮች መስከረም ይሄኛው አመት መስከረም መጨረሻ አካባቢ ላይ ከፍተኛ ግብር ከፋዮች ሙሉ በሙሉ በኤሌክትሮኒክ ፔመንታቸውን ማሳወቁን በዛ መንገድ እናሳውቃለን የሚል ነው። ዞሮ ዞሮ ለሀገራችን ነው የምንሰራው። ሌላ የምንጠብቀው አካል የለም። ሌላ እንትን ቢለን አካል የለም እና
ይሄን እንሰራለን ነው። ሌላው በአጠቃላይ ደግሞ በአጠቃላይ ባለው ግብር ከፋዮች ላይ በተለይ ፔመንትን በሚመለከት ከሚቀጥሉ ከገቢሽ ሚኒስተር ጋር እየተነጋገርን ያለነው ነገር አለ። ከመስከረም መጨረሻ አካባቢ ጀምሮ በቴሌብር በተለይ ክፍያዎችን ብዙ ችግሮችም እያጋጠሙ ስለሆነ ክፍያዎችን በቴሌብር በኩል እንዲፈጸሙ አጠቃላይ ግብር ከፋዮች ላይ በዛ ልክ የምንሰራ ነው የሚሆነው። ሌላውም አጠቃላይ ደረጃ ሀመሮሃም ላይ ኦታስ የሚባል አንድ ፖርታል አስልምተን ኦልሞስት ተጠናቋል። እሱን የኦዲት ስራው ልክ እንደተጠናቀቀ አጠቃላይ ባሉ ማይክሮ ግብር ከፋይ ቅርንጫፍ ጽሕፈት ቤት ላይ ኢምፕሊመንት የምናደርገው ነው የሚሆነው እና እነዚህ ነገሮች ሲደማመሩ አጠቃላይ ጥረቶች ከፍተኛ ጥረት እየተደረገ ነው። በግብር ከፋይ በኩልም የግንዛቤ ማስጨበጫዎች በሚሰሩ በብሮሸሮች በቴሌ በኩል በንግድ ባንክ በኩል ጥረቶች እየተደረጉ ነው። በእኛም በኩል ባለው ሪሶርስ ባለው ሰው ኃይል ባለን አጋጣሚዎች በሙሉ ግንዛቤ ስራዎችን ለመስራት ኮሚትመንት አለን። ኃላፊነቱን ወስደን በቀጣይ አመቶች ላይ እንሰራለን። በሀገሪቱ የሚገኙ የንግዱ ማህበረሰብ አባላት የኤሌክትሮኒክስ ግብር ክፍያ ስርዓቱን ተጠቃሚ መሆን በሚችሉበት ሁኔታ ላይ አሰራሩን ወደ ኤሌክትሮኒክስ ስርዓት ለመቀየር የሚያስችሉ የተለያዩ ስራዎች እየተሰሩ መሆኑን ገልጸዋል።